ሰላም ሰላም ሰብስክራይበሮች እንዴት ናችሁ? ዛሬ የምናየው ሶስት ዌብሳይቶችን ነው ኦንላይን ሙቪ የምናይበት። የመጀመሪያው ኦኒየን ፕሌይ ይባላል። ይህ እንደምታዩት ኦንላይን ሙቪ የምታዩበት ነው። እዚህ ጋር ፕሌይ በቱን ይታያችኋል። ቀጣዩ ቪ ሙቪ ነው። ይህ እንደምታዩትም ይሄኛውም ከፍታችሁ ኦንላይን ሙቪ የምታዩበት ነው። እንደምታዩት እዚህ ጋር ነክቼ ማየት ይችላለሁ። ሌላኛው ዋን ቱ ስሪ ሙቪስ ነው። ዋን ቱ ስሪ ሙቪስ እንደምታዩት ነው። ይሄኛውን ፕሌይ ብዬ ማየት ይችላለሁ። ስለ እነዚህ ዌብሳይቶች በዲቴል ማየት ከፈለጋችሁ ቻናል ውስጥ ገብታችሁ ማየት ትችላላችሁ። ለበለጠ መረጃ በቃ ሰብስክራይብ አድርጉ።